ሎድ ካልኩሌት ምናምን አድርገን መጫን ነው ማለት ነው ስለዚህ እዚህ ጋር ድሮ ለማድረግ ከምን እነዚህ መጠቀም እንችላለን ስለዚህ እቺኛው ቢሞችን ለመሳል ምን ተጠቀምባቸው እነዚህ ሁለቱ ነው ይሄ ኮለን ድሮ ለማድረግ ነው ይሄኛው ሶስተኛው ሰከንደሪ ቢም የሚለው ሪቦችን ምናምን አሁን ድሮ ምናደርገው በዚህ ነው ሪብ ሰከንደሪ በሚለው ነው እነዚህ ደግሞ ኤሪያ የሆኑ ነገሮችን ለመሳል ምን ተጠቀምባቸው ናቸው ስለዚህ እኛ መጀመሪያ በፍሬሞቹን እንሳል ኮለን እና ቢም እንሳል ከዛ ወደ ስላብ እንመጣለን ስለዚህ እዚህ ጋር ክሊክ አደረግና ይሄኛው ከሚመጣው ላይ ፍሬም ነው ያሉት ኮለን ከሆነ ኮለን እንዳለው ቢም ከሆነ ቢም እንዳለው ቢም ግሬድ ቢም ያለውበት 0 ላይ ነው አንድ ከፍልና ቢም ይዛለ ግሬድ ቢም ከዛ አንድ ከፍላለሁ እዚህ ይመጣና ወደ ላይ አፕ ላለው አፕ 2 ሜትር ደረሱ የሚሳልበት ቦታ ላይ መሳል እንደዚህ እንስላለን እቺኛውንም እንዳይደግመብኝ እንደዚህ ያረጋታለሁ ሳልኩት ማለት ነው እቺኛውን ተሳለች እዚህ ጋር ካርቭ ከሆነች ካርቫን ስላታለሁ በእንትን እዚህ ጋር መጣና እዚህ ጋር አልተሳለችም እንደዚህ ያረጋታለሁ እዚህ ጋር ካርቭ ለማድረግ እዚህ ጋር መጣና እቺኛውን ኮንቲኒየስ ነው የሚለው ሶሪ እንትራን በዚህኛው ተሳለው ካርቭ ክሊክ አደርጋለሁ እዚህ ጋር መጣና ግሬድ ቢም እላለሁ መጣና ግን ስትሬት ሳይሆን ይሄ የምንጠቀመው 3 ፖይንቶችን በመጠቀም ነው መስለው የእቺኛውን ፖይንት ነግራለሁ የእቺኛውን ፖይንት ነግራውና ሶስተኛው ፖይንት እዚህ ጋር ያለችው እንደዚህ ያራስላታል ሳል ማለት ነው ከዛ አሁን ኮሎኖችን ከፈለገኝ ኮለን አለ ኮሎኖችን እንደዚህ አድርጌ በአንድ ማስገባት እንችላለን ማስገባው ኦኬ በብረት ነው ያደረገው ስላልመረጡት ነው ድሮ ያደረኩበት እዚህ ጋር ኮለን ተብሎ መመረጥ አለበት ኮለን 30 በ30 ተብሎ እንደዚህ በዲፋይን በተደረገው ሴክሽን እንትን እንዳይደግመብኝ ነው ያስለቀቅኩት እንደዚህ መጣለው አስገባ ማለት ነው የድሮ ያልተደረገበት የለም ሁሉ ቀም ድሮ ተደርጓል ይሄኛውን ሪፕሊኬት ማድረግ እችላለሁ ወይም ደግሞ አፕ ብዬ መሳል እችላለሁ እንደ አዲስ ይሄኛው 3.5 ላንዲንግ ነው ወደ ላይ መጣለው አፕ እና 5 ግራውንድ ደረስ ማለት ነው አሁን እቺኛውን ክሊክ አደረግና ግሬድ ቢም ሳይሆን ኢንተርሚዲየት ነው ኢንተርሚዲየት ይሄኛውን እንዳለ እንደዚህ አደርጋለሁ እቺን እንደዚህ ሳል ነው እንዳውጣው እንደዚህ አደርጋለሁ ቢምም ካለው እቺኛው ቢም ካርቭ ቢም በዚህ ነው ተሳለው እዚህ ጋር 3 ፖይንት ነው ይሄኛው ከዚህኛው ፖይንት እንደዚህ ተደረገትና እዚህ ተሳየዋለሁ እንደዚህ አደረግና ኮለን ከሆነ ደግሞ ኮለን እዚህ እንጠራለሁ ኮለን ተመጣ በኋላ ኮለን ሳይዙ ተመሳሳይ ይሁን ካልሆነ ባለበት መጠቀም እንችላለን እነዚህ እንደዚህ አድርገው ማለት ነው ያጨረሰው መስላብ ያስፈልገኛል መስላብ እዚሁ ጋር መሳል እችላለሁ መስላብ እንደታችን ወርደን ታችን ያስፈልጋል ታችኛው ያስፈልጋል መሳል እንችላለን ይሄኛው በሬክታ በዚህኛው እንሳል ካል እዚህ መጣለው መስላብ አደርጋለሁ መስላብ እዚህኛው ክሊክ እቺኛው በሌላ ነው ተሳለው ክሊክ አደርጋለሁ እቺን ክሊክ እናደርግና ስላብ ኢሬጉላር የሆነ ስላብ ለመሳል በዚህ ድሮ ፍሎር በመጥራት ተጠቀማለሁ 3 ፖይንቶችን በመጠቀም ነው ድሮ የሚደረገው እዚህ ጋር ክሊክ አደርግና እቺኛው ፖይንት ነግራለሁ ተሳለ ማለት ነው ያለቀ ኦልሞስት እንትኑን በሌሎቹን ሪፕሊኬት ማድረግ እንችላለን ወደ ላይም ከፈለገኝ አፕ ማለት ይችላልው አፕልና እዚህ ደረሱ እቺኛው የአትኖርም ብለን ገምት ካርጓ ስለዚህ ምን አደርጋለሁ እዚህ ጋር መጀመሪያ ቢምን እንትንበል ቶፕ ታይ ቢም
11 ሜትር ነው አይደለም ወደ ላይ አንድ ጋር 8 ሜትር ላይ ነው 8 ሜትር ኦልሞስት ይሄም 8 ሜትር የሰከንድ ፍሎር ነው አይደለም ስለዚህ እዚህ ጋር ኢንተርሚዲየት ነው መድገምም ይችላል ነበር መድገም ስላብና ቢሉም ስለዚህ እንደዚህ ከምንጨነቅ ወደ ታች ልወርድና ሪፕሊኬት አድርገን ልበለው እዚያው ሪፕሊኬሽን እንዴት እንደሆነ እንድናይ ማለት ነው ይሄኛውን ወደ ላይ ለመድገም ስፈልግ ከዚያ ማልፈልገውን ፓርት አጠፋዋለሁ ማለት ነው እንደዚህ ሰሌክት አደርጋለሁ ኤዲት ውስጥ ገብቼ ሪፕሊኬት ነው ማድረገው ማለት ነው ስቶሪ ነው የትኛው ስቶሪ ላይ ነው የምፈልገው ይለኛል እዚሁ ላይ ነው ራሱ ላይ የምፈልገው አፕ ላይ እንለዋለን ኦኬ ዋል ላይ ነው ማለት ነው ሰሌክትድ ኦኬ ይሄን እዚሁ እንደሆነ ፕሪቪየስ ሴሌክሽን ማለት እንችላለን አፕ ላይ ጨመሩት ማለት ነው የላኛውን ለፍላት ተጠቀምበታለሁ ቴክነሱን አስተካክልና አፕ ላለው እዚህ መጣለው ይሄኛው ቢሞቹ መቀየር አለባቸው ስለዚህ ሰሌክት ለውና ሰሌክት ፕሮፐርቲ ፍሬም ልበለውና ኢንተርሚዲየት ነው የተጠቀምነው ኢንተርሚዲየት ምራጥልኝ ነው ክሎዝ ልበለውና ራይት ክሊክ አድርጌ ሾው ነው show all object show selected only ልበለው ሰሌክት የሆነውን ብቻ እንዲያሳይ አይደለ ይሄንን ካሳየኝ በኋላ ሌሎቹ ተደብቀውልኛል ይሄኛው ልክ እንደዚህ ሰሌክት አደረግና ያለውበት 11 ሜትር አይደለም እዚህ ይመጣልና አሳይን ገባና ጆይን ምክንያቱም እንዲታይ የተፈለገው ፍሬሞቹ ብቻ ቢም የተባለ እንዲታይ ፈለጉ አሳየኝ ካልወጥ በኋላ ሌሎቹን ደብቃልወጥ ደበቀልኝ ተደብቀዋል እንደፈለኩት ለመምረጥ እንዲያመቸኝ ነው ከዛ በኋላ ሴክሽን ፕሮፐርቲ ፍሬም ማለት ሴክሽን ፕሮፐርቲ እና ከዚህ ውስጥ ምን እንዲሆን የፈለኩት ቶፕ ታይፕ ይላል አፕላይ አሁን ቶፕ ታይፕ ሆነ ይሄኛው ስንመጣ እንዳለ ቶፕ ታይፕ ሆነ ወደ ታች ስንመጣ ግን ይሄው ኢንተርሚዲየት ናቸው ማለት ነው ለዛ ፐርፐዝ ነው የፈለኩት ማለት ነው ይሄን ጨረስን ተሳለ ስላብም ተስሎበታል ራይት ክሊክ አድርጌ ሾው ኦል ስለው ስናፖቹን አሁን አሪፍ አድርጎ ነው ያመጣቸው ስናፕ የምፈልጋቸው ሚድ ፖይንት ኤንድ ፖይንቱን አሳየኝ ኦብጀክት ስናፖቹ እዚህ ጋር መጥተዋል ማለት ነው ስለዚህ አሪፍ ነው ይሄ ነው ማለት ነው ራይት ክሊክ አድርጌ ሾው ኦል ማለት ይችላል ሁሉም ኦብጀክት ሊታይ ኦልሞስት ስቴር ባንስልም መሳሉ ብዙ ስለሚያስቸግረን ወደ ሎድ መጫኑ እንሄዳለን ማለት ነው ስለዚህ አንደኛው ፍሎር ግን አሁን ላጠፋው ነው ምክንያቱም ሪብድ ስላብ መሳል ስላለበት ስላቦቹ ሳይሆን ሪብዶቹ ናቸው መሳል ያለበት ስለዚህ የትኛውን ልጠቀም የፈረስት መጠቀም ይችላል ይሄኛው ሪብድ ስላብ ላደረገው ነው እንደዚህ ይሄኛውን ሪብድ ስላብ ማድረገው ከሆነ ይሄኛውን አጠፋለሁ ማለት ነው ይሄን አጠፋለሁ ማለት ነው እስቲ አንዴ ቼክ እናድርገው ቪው ሾው ሬንደር ቪው ሬንደር ስላለው ነው አሁን ይሄኛው ከሌሎቹ ኦልሞስት ሮቴት ለማድረግ እንደዚህ ያደረግን ሮቴት ማድረግ ይችላል ማለት ነው ይሄኛው ከላይ ያለው ሩፉ ነው ማለት ነው ሩፉ በቃ የላኛው ቶፕ ፓርቱ ላይ ሩፉ ነው ማለት ነው ግራውንድ የትኛው ነው የሚለው አሁን ኦኬ ይሄኛው ሪብድ ግራውንድ ፈርስት ሰከንድ ኦኬ ይሄ ግራውንድ ነው ይሄ ሪብድ እንጠቀምበታለን ማለት ነው ፈረስት ወይም ከፈለግን ማዟዟርም እንችላለን ይሄንን ሶሊድ ስላብ አድርገን ይሄኛውን ሪብድ ማድረግም እንችላለን ይሄኛውን ለማሳየት ስለሆነ አንዱን እንጠቀመው ችግር የለም ከርቡን ከርቭ አላስመሰለው እንደዚህ ነው የሚያደርገው ኦኬ ሶፉ እዛች ሄዳለች ስለዚህ ይሄኛውን ሪብድ ልንሰራት ነው ሪብድ ለመስራት መጀመሪያ ኦኬ እዚህ ነው ያለነው ሰከንደሪ የሚለውን እዛ ውስጥ ከመሄዳችን በፊት ግን ሪብድ ብዙ ጊዜ ወደ የሚደረደረው
ስፓኖቹ ነው ያለው ወዴት ይደርዳር ሎድ ፍሎ የሚያደርገው ወደ ሾርተር ዳይሬክሽኑ ስለሆነ ወደ ረጅሙ ሳይድ ያለውን ሲካፈል ለ0.4 እና ለ40 ማለት ነው በየ40ዎቹ ሪቦች ስለሚኖሩት ስለዚህ እንደዚህ ነው የሚደረደረው ማለት ነው እንደዚህ ነው የሚደረደረው ማለት ነው እዚህም ሲመጣ እንደዚህ ነው የሚደረደረው ማለት ነው ኦልሞስት ተመሳሳይ ብዙ ጊዜ ሪብድ ስፓናቸው እንኳን ቢለያይም ብረቱን ለማስተሳሰር ስለሚያስቸግር ኦልሞስት ይሄኛውም እንደዚህ ቢሆን አንዳንዴ ሌላኛው ደግሞ አጭሩ ሳይድ ወደዚህ ሊሆን ይችላል ወደ አጭሩ ሳይድ ገቨርን ወደሚያደርገው ነው እንደረድረው ማለት ነው የግድ ወደ ሁለቱም ወደሚፈስበት ወደ አጭሩ ይያለን እንደ መመሪያ አድርገን አንይዝም ማለት ነው ስለዚህ ገቨርን የሚያደርገው የትኛው ዳይሬክሽን ነው የሚለው እናይና ወደ አጭሩ ሳይድ ገቨርን የሚያደርገው ብዙ ከሆነ ምን ደረድረው እንደዚህ ሆነ ወደዚህኛው ገቨርን የሚያደርገው ካለ ድብልቅ ከሆነ በየትኛው ዲዛይን እናደርጋለን ስለዚህ በገቨርን በሚያደርገው ነው እንትን ምን ነው ማለት ሪብዶቹን ደረድረው እንጂ ግማሹን ሪብድ እንደዚህ ደርድረን እዚህ ጋር ስንደርስ ደግሞ እንደዚህ ምን ደረድር ከሆነ ከዚህ የሚመጣው ብረትን ማገናኘት አንችልም ማለት ነው ለዛ ፐርፐስ ተብሎ ነው ኦልሞስት ገቨርን የሚለው የመጠቀም በፕራክቲካሊ ያስፈልገው ማለት ነው ስለዚህ ምን እናደርጋለን አሁን ሪብዶቹን እንትን ለማለት ወደዚህ ይሄ 6 ሜትር ነው 6 ሲካፈል ለ0.4 እናደርግና እናከፍለዋለን ወይ ነው ካለ ኤክሴል ላይ ማከፋፈል እንችላለን 15 ሲደመር 1 አለ 16 ይሆናል ማለት ነው 16 ይሆናል ስለዚህ ምንድነው የምናደርገው ወደዚህ የሚደረደሩት ሪቦቹ ስለሆኑ 16 ፓራላል ለዋይ ፓራላል ለዋይ ነው ስለዚህ ሪብድ የምናስገባው ደግሞ ሪቦች የምናስገባው ኩዊክ ድሮ ሰከንዳሪ ቢም የሚላለ ኩዊክ ድሮ በሚለው እንመጣና እዚህ ጋር መጣለው እቺኛውን ምን አረጋታለሁ ሪብ ዋይ ፓራላል ቱ ዋይ ነው ለዋይ ፓራላል የሚሆን ነው ስለዚህ ብዛቱ ነምበር ኦፍ እንትኖች ስንራቸው 16 ያለ ነው መጣና ይሄን ክሊክ አድርጌ እንደዚህ መጣና ኦኬ ደግሜ ክሊክ ስላደረኩበት ነው እዚህ ጋርም ተመሳሳይ ስለሆነ በአንድ ይጨርሳል ሌላ ተመሳሳይ ቢኖረኝ ይጨርሳል አሁን ሌላ የለኝም ይሄ ስቴር ቦታ ነው እንትን አለበትም ወደዚህ ያሉት ይደረደሩበታል እያካፈሉ እንደ እንትናቸው በየዲስታንሳቸው ሁለት ሲካፈል ለ0.4 6 ማለት ነው ሲደመር 1 ስላለ ኦልሞስት እዚህ መጣና ጋርደር ሰከንዳሪ እቺን 5 እዚህ መጣና ተመሳሳይ ስለሆነ እዚህ ጋር መጣና ደግሞ 5 ሲከፈል 14 አካባቢ ነው 12.5 ሲደመር 13 ሲደመር 1 14 ማለት ነው 12.5 ሲደመር 1 13.5 ስለዚህ 14 ነው 14 ወደፊት ነው እቺኛውን 14 እናረጋግና ክሊክ እንደዚህ እናረጋታለን እዚህ ይሄኛው ኦልሞስት እንደዚህ ነው የሚሆነው እቺኛውን ከዚህ ላይ ትሪም ማድረግ እንችላለን ግን እንደዚህ ማድረግ ትሪም ማድረግ እንችላለን እንደዚህ አድርገን እቺኞቹን እየመረጥን ስኬፕ ብለውና እቺኛውን እቺን መርጣታለሁ እቺን መርጥና እንደ አውቶካድ ባውንደሪ ይመረጥልታል ከዚያ በኋላ የሚቆረጡት ፓርቶች ጫፋቸው ይታሰራል ከዚያ እቺኛውን ነው እንደዚህ አስራትና ኤዲት ውስጥ ገባለሁ ከዛ አላይን የምትላለ ትሪ ማድረግ እንችላለን ለማንኛውም እንትን ማስገባት ይቻላል ማለት ነው ይሄንን አሁንም ክሊክ እናደርገውና እስቲ ቪዥዋላይዝ እናደርገው እንትኑ ሬንደር እለዋለሁ ይሄኛው
የሰሩት ጥቅጥቅ ያለ ይመስላል እንደዚህ ነው እዚህ ሴቭ እንለዋለን ይሄኛው G plus sorry file save as G plus 2 በዚህ ያረኩት ማለት ነው ይሄን ጨረሱ አሁን ሎድ መጫን ነው እዚህ ላይ እንደገና ዲፋይን የሚደረጉ አሁንም ግን ያልጨረሷቸው አሉ ቀጥለን እናያለን ለአሁን በዚህ እናበቃለን